ቤቷ ድረስ ሄድኩኝ ይሻብባ ስልክ ላይ ስታነባ ኳ እንዳረግኩኝ ወዲያው ወጣች ቁጣ ተከረባ ጥፊ ሰንዝራ አልሳትችም ጅራፍን ያስንቃል ቃል ወንድ ልጅ ሆኜ መፈጠሬን ረስታለች አስብላል ተጀመረ ይላል ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ኮሜንት ላይ በጠየቃችሁ መሰረት ኪራዬ የአሮን ሲ ወድ ነው የሚል ትግረኛ ድሪል ሙዚክ አለ እሱን ሪአክት አድርገው ፍሎ ኤንድ ኤዲቲንግ አናዘር ሌቭል ይላል እና ሁለተኛው ደግሞ ኤምኦቢን ታዩና ልጅ ኤቢ አዲስ ሙዚቃ ለቋል ሪአክት አድርጊበት ኪራ ዋው ነው ዘፈኑ ይላል እንግዲህ ኤምኦቢን ልጅ ኤቢና አሮን በጣም በቃ ኮሜንቱን ያጨናነቁት እነሱ ናቸው እዚህ ጋር እንደምታዩት ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ በመጀመሪያ ያው ልጄቢ ነው ምንሰማው ልጄቢ አንቺ መርሳት ይላል እንግዲህ ዲስ መስሎ ይነበር በሚያሳዝን ሁኔታ እንግዲህ የሆነ ሳድ ነገር ይመስላል አንቺ መርሳት አልቻልኩም ነው ምንድን ነው ምን ይሆናል አብረን ዋው ምን እያረኩ ነው ያሳለፍናቸውን ጊዜያት መርሳትን ቢል ላይ ነው ያውላችማ አልተሰማሽ ሆናል እንጂ እንዴት ትረሻለሽ መተኛ ሸበርክ እንዴ አይኖቼ ነበሩ ማዋያሽግናም ቤ አላውቅም መሀላችን ምን እንደገባ ግን እኔ አልቻልኩ ማስረከብ አንችን ለሌላ ቀን ድረስ አልገባኝ ፍቅር ምን እንደሆነ የተዋወኩሽ ቀን ልቤ ምቱ ፈጠነ ግን አላሳየውሽም ያን ስለምኮራ እንዳትይኝ አልጫ የወንድ ልጅ መከራ ያን ስለምፈራ አደራ ሳያሳያት አይናፋር ግን ጭዌ ላይ የለም ይችላል ጠርሙሴን ይዤ ይመጣለሁ ጠጥቶ ማያለቀ ጠዋት ከእንቅልፍ ስንነስ ፊቷ አይለኛለሁንም ድገማ እኔ እዚህ ጋር ፖል ፈልጋለሁ ከእሷ ነጭ ፀሐይ ስማ ይሄ ትዝታ ነው አሁን ብቻዬ እያሰብኩሽ ሁሌ ይጦዛለሁ አንድ ሁለት ቀማምሳለሁ አንቺም ልክ አልነበርሽም ለምን ራሴ ነው ወቅሳለሁ ከዚህ በኋላ ፍቅር አይለምደኝም ተምሬያለሁ ቤቷ ድረስ ሄድኩኝ ሻብባ ስልክ ላይ ስታነባ ኳ እንዳረግኩኝ ወዲያ ወጣች ቁጣ ተከረባ ጥፊ ሰንዝራ አልሳትችም ጅራፍን ያስንቃልቃል ወንድ ልጅ ሆኜ መፈጠሬን ረስታለች አስብላል አለችኝ ጅራፍን ያስንቃል ወንድ ልጅ ሆኜ መፈጠሬን ረስታለች አስብላል የአገላለጽ በጥበብ አንተ በቃ ለጄብ የምትመቸኝ እዚህ ጋር ነው የሚገልጽበት ወይ የሚናገርበት ወይ ምናምን የሆነ ደስ ይላል ተወንታ እዚህ ጋር ስንት ወንድ ልጅ ሆኜ መፈጠሬን ረስታለች አስብላል አለችኝ ተወንታ አትከታተለኝ ጋር What you did is funny Nah, play with my feeling Be your heart I didn't mean to stop it I'm just trying to heal it yeah. That's the type of feeling No, I shouldn't be here Fuck with me, regardless I just become flawless Sell a cup of dang Inchi marsat Eh, musica sumi Wow, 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 wow Many yara guna ያሳለፍናቸውን ጊዜያት መርሳትን ቢል ላይ ነው ያውላችማ አልተሰማሽ ሆናል እንጂ እንዴት ትረሻለሽ መተኛ ሸበርክ እንዴ አይኖቼ ነበሩ መለሳለሁ መመለስም አለብኝ ሲጀመር ኩርጂ እሺ መለሳለሁ መተኛሽ ነበርክ እንዴ ብሏል እንግዲህ ግን መለሳለሁ ብሏል እስቲ ሲመለስ ደግሞ ኮሜንት ላይ ጻፉልኝ ልጅ ኤቢ እንግዲህ ነው ያው ያልጠበቅኩት ነገር ነው የሆነ ሳድ ነገር ነው ዲስ ነበር ቀጥታ የጠበቅኩት እና ዲስ እንዳልጠብቅ ደግሞ ያው ዲስ ትራክ ይናፍቅሻል This is your diss track. ወደ ሬቲንጉ እንግዲህ ስንገባ የሆነ ሳድ ነገር ነው አሪፍ ነገር አለው አገላለጹ አሪፍ ነው ምናምን የሆነ የሚመቹኝ ፓርቶች አሉ ግጥሙ ላይ ያው ምንም አይልም ፍሎ አሪፍ ነው ቢቱ ተመችቶኛል ለዚህ ቪዲዮ ከአስር ስምንት ሰጥቼዋለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ሌትስ ጎ ወደ ቀጣይ ቪዲዮ አሮን ሲ እንግዲህ ወድ ነው ይላል ትግረኛ ነው ትግረኛ ድሪል ሙዚክ ይላል በሀበሻ ሁድ ነው የተለቀቀው
እሺ እኔ ማለት በጣም ስለጠየቃችሁኝ ነው እንጂ እኔ ትግረኛ ኦሮምኛ ምናምን ማለት የሆነ ቋንቋውን ስታውቁት ነው በደንብ ሲገባችሁ ነው እንጂ በጣም በቃ እኔ ለእናንተ ካለኝ ሪስፔክት ነው አሁን ይህን የምሰራው። በቃ አለ በጣም ኮሜንት ላይ ጠየቃችሁኝ፣ ግን እንትን ኮሜንት ላይ አስቀምጡልኝ ትርጉሙን እያንዳንዱን ነገር። የማውቀው ነገር የለም። ይኸው እስቲ ኤዲቲንግ አናዘር ሌቭል ተብሏል። እንግዲህ እስቲ እናያለን። ተጀመረ ይላል። ኤዲቲንግ ያስታውቃል። ኤዲቲንግ እውነት ለመናገር እኔ ከዚህ በፊት የሰራሁትም ሁለት ሙዚቃ ምናምን ሰርቻለሁ መሰለኝ፣ እና ሁለቱም ላይ ያየሁት ኤዲቲንግ እኔ እንጃ በቃ በጣም አሪፍ ይሰራሉ። ቋንቋው ግን ቢገባኝ፣ አይ መማሬ ግን አይቀርም። ትግረኛ እና ኦሮምኛ ግድ ነው በቃ። እና ኤዲቲንግ አሪፍ ነው። ሌላውን ግን ያው 56 ሰከንድ ሆኗል። ለማቀው ጉድ የለም። أستعد ودنا كي تعنقف أفتن أسرى دحل كي تسلف ناي خيا زوان تا كي تعنف لازم مبعاود كي تشنف قوم يا زهي ودي تعنف قوم يا زهي ودي تعنف أنا أدفق بيوتاي بيوتاي تصفي قرصي والموتاي والموتاي وقع ورما مغسنا مغسنا تصفي واللي لغنا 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 ወድኖ ግን ምን ማለት ነው? ቆይ ወድኖ ነው ርዕሱ። እና ዳይሬክተድ ኤንድ ሹት ባይ ሲኖዶስ ሀፍቶም ይላል። ወደ ሬቲንግ ስንሄድ እንግዲህ አሪፍ ነው ኤዲቲንጉ፣ ተመችቶኛል። ትራንዚሽን አጠቃቀማቸው አሪፍ ነው። ኳሊቲው እንደውም ትንሽ ወረድ ብሎብኛል። ግጥሙ ያው አልገባኝም፣ ፍሎ ምንም አይልም። በአጠቃላይ ከአስር ለዚህ ቪዲዮ 6.5 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።